በተለያዩ ጊዜያት ባዕድ ነገርን ከጤፍ ጋር በመደባለቅ እንጀራ በመጋገር ሲሸጡ የነበሩ ግለሰቦች መያዛቸው ይታወቃል። ለዛሬም በቦሌ ክፍለ ከተማ ሀያት ኮንዶሚኒየም አካባቢ ጤፍን ከጀሶ ጋር ደባልቀው በመጋገር ሸጠዋል የተባሉ ግለሰቦች የፍርድ ውሳኔ ተሰጥቷቸዋል። በዚህ ዙሪያ ባልደረባችን ምን ደስ ይበለው አንድ መሰናዶ አዘጋጅቷል። እንድትከታተሉት በአክብሮት እንጋብዛለን። ቦሌ ክፍለ ከተማ ወረዳ 10 ልዩ ቦታው ሀያት ኮንዶሚኒየም ብሎክ 62 አካባቢ ነዋሪዎች እንግዳ ነገር ያያሉ። በጎርፍ መውረጃ ትቦ ጫፍ ላይ ነጭ ነገር ይመለከታሉ። ጉዳዩ ግራ ያጋባቸው ግለሰቦች ለአካባቢው ጤና አጠባበቅ ጽሕፈት ቤት ያመለክታሉ። ጥቆማው የደረሰው አካል ከፖሊስ ጋር ወደ ስፍራው ይሄዳል። ቤቱን ይፈትሻል። ቤት ውስጥ የጤፍ ዱቄት፣ ጀሶ በባልዲ የተቦካ ሊጥና የተጋገረ ትኩስ እንጀራ ያገኛል። ተጠርጣሪዎቹ ሁለት ናቸው። አንድ ተጠርጣሪ መንግስቱ አንተነህ የሚባል ነው። ሁለተኛ ተጠርጣሪ መቅደስ ጋሻው የተባሉ ተጠርጣሪዎች ሁለት ባልና ሚስቶች ናቸው። እነዚህ ምንድነው በቦሌ ክፍለ ከተማ ወረዳ 10 ልዩ ቦታው አያት ተብሎ ከሚጠራ አካባቢ ብሎክ 62 የቤት ቁጥር 6 የሆነውን በእንጀራ መጋገር ተከራይቶ እየኖሩ እያለ እንጀራ ምንድነው የሚጋግሩት? የተለያዩ ባዕድ ነገሮችን ጀሶና ጤፍ እየቀላቀሉ እንጀራ እያወቁ ለተለያዩ ሱቆችና ለሆቴሎች እያከፋፈሉ ነው የሚሸጡት። ሁለቱ ተጠርጣሪዎች ቤቱን በደላላ በመከራየት ንግድ ፍቃድ ሳያወጡ እንደሚሰሩ፣ ሁለት ባልዲ ጀሶ ከ40 ኪሎ የጤፍ ዱቄት ጋር ቀላቅለው በመጋገር በቀን 400 እንጀራ ለተለያዩ ሱቆች፣ ሆቴሎችና ግለሰቦች ሲያከፋፍሉ እንደነበር ፖሊስ ይደርስበታል። ምንም አይነት ንግድ ፍቃድም የላቸውም። ከአከራይ ጋር ውል ነው ያላቸው። ምንም አይነት የጸና ንግድ ፍቃድ ሳይኖራቸው ነው ቤት ተከራይተው በራሳቸው ባልና ሚስቶች ሰራተኛ ቀጥረው ነው ሲጋግሩ የነበሩት። ሲገዙ የነበር እዛው አካባቢ ጎረቤቶች፣ ሱቆች፣ የተለያዩ ሆቴሎች ያው እዛ ቦታ ነበር ሲገዙም ሲጠቀሙ የነበሩትም። ግን ያን ነገር ምንድን ነው ሰው እኛ አላወቅንም ነው የሚሉት። ቤቱ የመጡት በደላላ ነው። ደላሎች ውል ተጽፈው ምን ብለው እና ቤቱን አከራይተናል አሉኝ። በሚሉኝ ሰዓት ለምን ሊሰሩበት ነው አልኳቸው። ይህም በምላቸው ሰዓት እንጀራ መሸጫ ነው አሉ። አሁን እንጀራ መሸጫ ነው እሺ እሺ ያልኳቸው። ውላ ጽፈዋል ምን አጽፈዋል ስድስት ናቸው። በኋላ ወዳው ስደርስ ይኸው ተከራየው ገንዘብ የሶስት ወር ይኸው ከፈሉኝ። እኔን ጀርባዬን አሳየውና ወደ ቤት ፍቃድ የሌላቸውን ያሌላቸውን ስናረጋግጥ ቤቱ ንግድ ፍቃድ የለውም። ከዛ በመጠራጠር የጤናን ባለሙያ ጠራንና የጤና ባለሙያው ለሳምፕል የሚሆኑትን ከዛ ከተለያየ ቦታ ላይ ቀንሶ ወሰደና ለጤና እንትን ወሰደ። ከዛ በኋላ ቤቱን አሸግነውኛ የነገረኝ ፖሊስ ነው። የነገሩኝ ደግሞ የአካባቢው ጎረቤቶች ናቸው። በኋላ እኔ እዛ ወደ ስራ አካባቢ ነበርኩ። ና በአስቸኳይ እንፈልጋለን አሉኝ። ቶሎ በኮንትራት ታክሲ ሄድኩ። ሲሄድ ፖሊሶች አሉ፣ ሁለት ፖሊሶች ፌዴራሎች። ምንድን ነው ጉዳዩ? አይ የሆነ ነገር ተፈጥሮ ነው። እሺ ሄድኩኝ፣ ወደ ጣቢያ ሄድኩኝ። የጣቢያ አዛዡ መጥቶ እኔን ሳልሄድ ኮማንደሩ ማለት ነው። እንዴት ነው አንተን ያከራየው? አዎ። ምን እንደሚሰሩበት ታውቃለህ? እኔ አላቅም አልኳቸው። ወይዘሮ መቅደስና አቶ መንግስቱ ቤቱን ተከራይተው ከሶስት ወር በላይ ጀሶን እንጀራ በማድረግ ሲሸጡ እንደነበር ከተከሳሾችና አብሯቸው በሰራተኝነት ተቀጥረው ከሚሰሩት በማረጋገጥ ፖሊስ ናሙና ያላቸውን ለምርመራ ለሚመለከተው አካል ይልካል። የኢትዮጵያ ምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለሥልጣን በሰጠው የቤተ ሙከራ ውጤት በእንስሳት ላይ ሙከራ ተደርጎበት የክብደት መቀነስና የድብርት ምልክት እንደሚያሳይ፣ በተሞከረባቸው እንስሳቶች ላይ ከሦስተኛው እስከ ስምንተኛው ቀናት ጊዜ መሞታቸውን፣ የጤፍና የጀሶ ውህድም መርዛማ መሆኑን ይገልጻል። ከዛ ተከሳሾቹን ለቀላሉ ለክፍላችን ላለው አቃቢ ሕግ አቅርበን ክስ አስመሰረትን። አንደኛ ተከሳሾቹ በዛ ቤት ተሰርተው ሲኖሩ ንግድ ፍቃድ የላቸውም። ህገወጥ ያለምንም ፍቃድ ንግድ ፍቃድ ሳይኖራቸው ነው እንጀራ ሲጋግሩ የነበሩት።
ሁለተኛ ደግሞ በወቅቱ ሲጋገሩት የነበሩ ባዕድ ነገሮች ደግሞ ለሰው ልጅ መርዛማና በውስጣቸው በጣም መርዛማ ንጥረ ነገር ያላቸውና ለሰው ልጅ ጎጂ የሆኑ ነገሮች ናቸው። እነዚህ ህገወጥ ነገሮች በመሆናቸው ምርመራ ጀምረን ተከሳሾችን ጥፋተኝነት አስብለናል። በጣም አዘንኩ ነው፣ ደነገጥኩ። ጀሪካኖች 5-6 እንዲያሉ ይህ ሁሉ ምንድን ነው? አንዱ እንደውም ኮማንደሩ ናቸው መሰለኝ በእንትን ሲያዩ ደርቀዋል። ይሄ ነው እኛን የሚያበሉ አልወሳቸው፣ ይሄ ነው የምንበላው። በጣም አዘንኩ፣ ደነገጥኩ። በሰው ነብስ ላይ ፈርዶ መኖር ማለት ነው። ምክንያቱም አንድ ሰው አንድ ነገር ሲያስብ ብርን ሳይሆን ዜጋን ነው ማሰብ ያለበት። ይህ ያበላሹትን ዜጋ ነገ ማግኘት አንችልም። እነሱ ብራቸውን ይዘው ይሄዳሉ፣ ነፍስ ግን ተበላሽቶ ነው ያለው ማለት ነው። ለጊዜው የተሰማን እኛ በዛ ጊዜ ብሎኩ ራሱ በሙሉ ሰዎች ወርዶ ነው ያነጋገሩን። በቃ እኛ ሌላ ቦታም ጭራሽ አንገዛም ነው ያሉት። ይሄም በሙሉ የምንገዛው በቃ ይሄ ቤት ከተከፈተ ጀምሮ በቃ እኛ ጭራሹን ከዙ ነው የምንገዛው። እስካሁንም እንዴት ደህና እንደሆን አናቅም ነው በቃ ያሉት። ቤቱ በሙሉ ከጥቅም ውጭ ሆኗል። እንደገና ሽንት ቤቱ ጀሶ ሞልቶ ጀሶውን እንደገና ይሄ ከታች አስቆፍሬ እንደገና ያንን ከአሳጣንትን ካሳጠብኩ በኋላ እንደገና ደግሞ እሱ ከዘጋም በኋላ እንደገና ሻወሩ ዘጋ። የሁሉ ውጪ ነው። እንደገና የውሃ የሁሉ ዕዳ ከፈል። የባልና ሚስት የአቶ መንግስቱ አንተነህና ወይዘሮ መቅደስ ጋሻው ጉዳይን የተመለከተው የቦሌ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት በእያንዳንዳቸው ላይ የ13 ዓመት እስራትና የ15,000 ብር የገንዘብ መቀጮ ወስኖባቸዋል። ፖሊስ ይህን መሰሉን ወንጀል ለመከላከል በተለያዩ ቦታዎች ክትትል እያደረግኩ ነው ይላል። ለሰው ልጅ ጎጂ የሆነ ነገር ሽጦ በወንጀል ተጠያቂ ከመሆን ንጹህ ነገር ለንግድ በመዋል የሰውን ሕይወት መታደግ ቢቻል ይላሉ አስተያየት ሰጪዎች። በተደጋጋሚ ጊዜ በቦሌም በኮልፌ ቀራኒዮም አካባቢ የተለያዩ ጅሱ እየቀላቀሉ እንጀራ የሚሸጡ አሉ ተብሎ ጥቆማ ከደረሰ ጀምሮ የአካባቢው ሕብረተሰብ ከጤና ቢሮዎች ጋር በመቀናጀት ቁጥጥርና ክትትል እያደረግን ያለ ነው። በአሁኑ ሰዓት ማለት ነው የሻገተ እንጀራ የተለያየ ነገር እየጨመሩ ባዕድ ነገር ጨምሮ መጋገር ማለት ምን ማለት ነው? የእያንዳንዳችንን ቤት ያንኳኳ ነው። እኔ ዛሬ ገዝቼ ባልበላ ወንድሞቼ፣ እህቶቼ፣ የተለያዩ ሰዎች ጊዜና ሰዓት የሌላቸው ሰዎች ተጠቃሚዎች ናቸው። ብር ብንጨምር ይሻላል። የሰው በሰው ነብስ ላይ መጥፎ ነገር ከምንፈጥር ብር ጨምረን ዋጋውን አልተመቻቸንም ለመስራት አልቻልንም፣ አቅማችን አልቻልንም ብሎ ንጹህ ነገር አቅርቦ ጥሩ ነገር መጠየቅ ይሻላል ብዬ ነው የምለው። ሁለት አይነት ወንጀል ነው የሰራ ሰው። አንደኛ ለንግድ ፍቃድ ነው፣ ሁለተኛ ደግሞ መርዝ የተቀላቀለበትን ነገሮች ነው እንትን ያለው። ከባድ ነው። ማህበረሰቡ ይህን መሰል ጉዳይ ሲያጋጥመውና ሲመለከት ጥቆማ ቢያደርግ የሚመለከታቸው አካላትም ክትትሉን አዘውትረው ቢሰሩ መልካም ነው ተብሏል። ለማህበረሰቡ ደግሞ የምናስተላልፈው የዚህ አይነት ጥቆማ የሚያጠራጥር የሚያወዛግቡ ነገሮች ባየ ቁጥር ለአካባቢ ጤና ባለሙያም ለአካባቢ ፖሊሶች ጥቆማ አድርሰው ያን ነገር እንዲረጋገጥ ቢደረግ ወይ ጤና ባለሙያዎች በየጊዜውና በየሰዓቱ እየሄዱ ቢንከባከቡ ቢቆጣጠሯቸው የተሻለ ነው ብሎ ቶሎ ያስታስባል። አይቶ እንዳላየ ሆኖ ከሚያልፍ ትክክልና ትክክል የሆነው ነገር በመረጃ አስደግፎ ማሳወቅ አለበት ብዬ ነው የምለው። ደብቆ ሸፍኖ እንትን የሚለው ያኛው በሽተኛ እንደውም የደበቀው ነው፣ ከሰራው የደበቀው ነው በሽተኛ። እና ይሄንን ሁሉም ይመልከትልን፣ ሁሉም ይይልን። በሚደረገው ድርጊት በሙሉ መጥቶ እንደዚህ ጎብኝ ስናገኝ በጣም ነው የምንደሰተው። ተመልካች አለን ብለን እንላለን። ጠቋሚውም እግዜር ይስጠው። ህብረተሰቡ እንደዚህ አይነት ነገር ሲደረግ አሁን የሚጠራጠሩ ሰዎች ነበሩ፣ እንጠራጠር ነበር እኮ ይሄ እንጀራ የሚሉ ሰዎችም አሉ። ያን ጊዜ መጠራጠር ሲጀምሩ ለንግድ ጽህፈት ቤት ወይ ለጤና ማሳወቅ ይገባዋል። ህብረተሰቡ ነው ሊረዳን የሚገባው እዚህ ጋር። የምትከታተሉት የፖሊስና ህብረተሰብ ሳምንታዊ የቴሌቪዥን ፕሮግራማችንን ነው። የማህበረሰብ አቀፍ የፖሊስ አገልግሎት ወንጀልን በመቀነስ በኩል የሚጫወተው ሚና ከፍተኛ እንደሆነ ይታወቃል። ሰሞኑንም ባልደረባችን ሃይማኖት አንማው ወደ ምዕራብ ጎጃም ዞን ተጉዞ ያዘጋጀነውን ዝግጅት ከአሁን ሰዓት ጀምሮ ለእናንተ የምናደርስ ይሆናል። ተከታተሉት። Thank you.
ህብረተሰብንና ፖሊስን ባንድ ጎራ እንዲያቆሙ ካደረጉ አሰራሮች መካከል የማህበረሰብ አቀፍ የፖሊስ አገልግሎት አንዱ ነው። በማህበረሰብ አቀፍ የፖሊስ አገልግሎት ህዝብና ፖሊስ በጋራ በመሆን ወንጀልን ይከላከላሉ። ወንጀለኛን በመያዝ ለህግ ያቀርባሉ። ወንጀል ከመፈጸሙ በፊት ይወያያሉ፣ ይመካከራሉ። በምዕራብ ጎጃም ዞን ተገኝተን የማህበረሰብ አቀፍ የፖሊስ አገልግሎት እንቅስቃሴን ልናስቃኛችሁ ወደናል። አብራችሁን ቆዩ። በአማራ ክልል ምዕራብ ጎጃም ዞን በተገኘንበት ወቅት በቡሬ ወረዳ ከሚገኙ ቀበሌዎች መካከል አንዷ የሆነችው የወይኒ ዱር ቤቴ ቀበሌ ነዋሪዎች የማህበረሰብ አቀፍ የፖሊስ አገልግሎት በዓልን ሲያከብሩ አግኝተናቸዋል። እኛም የማህበረሰብ አቀፍ የፖሊስ አገልግሎት በወንጀል መከላከል ረገድ ያመጣው ለውጥ ምን እንደሚመስል ነዋሪዎችንና ፖሊሶችን አነጋግረናቸዋል። የዚህ ቀበሌን የኋላ ታሪክ መለስ ብለን ስናይ በርካታ ችግሮች ይፈጸሙበት የነበረበት ችግር እንደሆነ ማየትና መረዳት ይቻላል። የመጀመሪያው ጉዳይና ትልቁ ነገር ነፍስ ግድያ፣ 2-3 ግድያ ይፈጸምበት የነበረ ቀበሌ ነው። ከዚያ ውጭ እንስሳ ስርቆትም ቢሆን በቀን 4-5 ድረስ ይነዳበት የነበረ ቀበሌ ነው። ድብደባና አካል ማጉደል፣ በስጋር መንፈስ ተነሳስቶ ድብደባና አካል ማጉደል፣ የድንበር ግፊ፣ የመሬት የራስን ያልሆነ ጥቅም በህገ ወጥ መንገድ ለመያዝ የሚደረጉ አጠቃላይ አስተሳሰቦች ነበሩ። የማህበረሰብ አቀፍ ፖሊስ አገልግሎት መከበር ከጀመረበት ጊዜ አንስቶ ግን እዚህ ቀበሌ ላይ ከአመት አመት፣ ከጊዜ ጊዜ፣ ከቀን ቀን፣ ከእለት እለት እየተሻሻለ የመጣበት ሁኔታ ነው ያለ። ቀደም ሲል የነበረ በቀበሌያችን ውስጥ ከፍተኛ ዝርፊያም ይካሄዳል፣ ግድያም መንገድ ላይ ወድቆ የሚገኘው ሰው በጣም በርካታ ነበር። አሁን ግን ከትንሽ ከ1991 ዓመተ ምህረት ጀምሮ በጣም እየቀነሰ ያለበት ሁኔታ ነው ያለው። የወይኒ ዱር ቤቴ ቀበሌ ባለፉት ጊዜያት ስርቆት፣ ድብደባ፣ አካል ማጉደልና ግድያ በስፋት የሚስተዋልበት ቀበሌ እንደነበረች የቀበሌዋ ነዋሪዎችና ፖሊስ ይናገራሉ። በቅርብ ዓመታት ግን ይፈጸሙ የነበሩ ወንጀሎች በህብረተሰብና ፖሊስ የጋራ ጥረት እየቀነሰ እንደመጣ ይገልጻሉ። አዎ፣ እንግዲህ ቀደም ሲል የስርቆት ስራዎች የሚካሄዱ ነበረ። ብዙ በመጠኑ የግድያም የአካል ማጉደልም ይኖሩ ነበረ እና እነዚያ አሁን የቀበሌ ፖሊስ ኮሚኒቲ ፖሊስና ወይም ደግሞ የጎጥ ወንጀል መከላከል ወይም ከወረዳ በሚሰጡ ድጋፍ በቀጠና ደረጃም በሚደረገው ድጋፍ ያው እነዚህ ወንጀሎች አሁን በመጠኑ እየቀነሱ ይገኛሉ። ከአሁን በፊት እንደ ወረዳም ብለው እንደ ቀበሌ ከባባድ ወንጀሎች ይፈጸሙ ነበር። ከማህበረሰብ አቀፍ የኮሚኒቲ ፖሊሲንግ አሰራር ከመጀመሩ በፊት ከባባድ ወንጀሎች ግድያ፣ እንስሳ ስርቆት፣ ዘረፋ እና ሌሎችም ወንጀሎች ይፈጸሙ ነበር። አሁን ግን እነዚህ ሁሉ ወንጀሎች ታሪክ ሆነው ባጭሩ ህብረተሰቡ በራሱ ችግሮችን እንዲፈታ ግንዛቤ እየተሰጠው እየተወያየ ከተደራጀ ጊዜ ጀምሮ